روك تشافو لا سترش هري عروج ايما تقولنا يسقش دقفي؟ ها او ماي جاد داقمين يا بزي مدرلات تايتشو تسنابتج لناهو نيان جمل كامسو የናት ወጭክ ስለ ልጆች አስተዳደግና መጋገብ የተሰኘው የፌስቡክ ገጽ ላይ የተለያዩ ችግር ያለባቸውን ሰዎች ለመደገፍ ቅድሚያ ተስተላልፋለች። ስለተረፋት ሳይሆን ከጉድለቷ የናትነት ልቧ ያሸነፋት የምትችለውን ሁሉ ታደርጋለች። የምትችለውን ብቻ አይደለም የማትችለውንም ታደርጋለች ይሏታል። እንዴት አላችሁልን ያለይታ ቤተሰቦች? ዛሬ ሚዛናዊት ስለተባለች የናትነትን ሙሉ ነገር ታሟላለች ስለተባለች አንዲት እናት እናወራቸዋለን። አብራችሁን ቆዩ። የተወደደና የተከበረ ቤተሰብ አላት። ከባሏ ጋራ ያለፉትን 18 አመታት በትዳር ስለመቆየታቸው የሚያወሳ ቪዲዮ ባንድ ወቅት አጋርታ ነበር። ከዚሁ ትዳሯ ያፈራቻቸው ሁለት የተወደዱ አንድ ወንድና አንድ ሴት ልጅ አላት። ስለ ልጆቿ አውራታ አጠገብ ተጫውታ ተጫውታ አጫውታቸው አጫውታቸው አትራካ ስለ በኋላም እንዲሁ ብዙ ግጥሞች ትገጥምለታለች ብዙ ነገር ታወራለታለች ባለቆ ማለት ያለች ብዙ ነገር ትዘረዝረለታለች። የናቶቹ ወግ ስለ ልጆች አስተዳደግና መጋገብ የተሰኘው የፌስቡክ ገጽ እንደሲያመው የናትነትን ብርቱ ወጎች የሚያነሳ የተለያዩ የናቶችን ችግሮች በመወያየት የመፍትሄ ያለ ለው ሐሳባቸውን የሚያጋሩ እናቶችን የሚያስተናግድ ገጽ ነው። ሌሎች ልምዳቸውን ያካፍላሉ ያላቸውን ሐሳብም ደግሞ እንዲሁ ሌሎች ምክራቸውንም ጭምር የሚያካፍሉበት ገጽ ነው። ባለሙያዎችም በተለያየ ሙያዊ ትንታኔያቸውና ድምጻቸውን የሚያሰሙበት ገጽ ነው። ያለቀሱ የሚስቁበት የህይወት ምሬትን ያዩ የሚጣፍጠውን አቅጣጫ በተለያዩ ሰዎች ንዛቤ የሚጨብጡበት ነው። የተስፋን ብርሃን እንዲያገኙ የተለያዩ አቅጣጫዎችን ያመላከቱበት ይህ የቤተሰብ ቤት ነው። ታዲያ ሚዛናዊት የዚህ ትልቅ ቤተሰብ አባል ብቻ ሳትሆን ንቁ ተሳታፊ ናት። ስሜ ማሩሆ ለተግባሩ እንዲልገዛችን ስሟን ኖራ ያለፈች እንደሆነች ብዙዎች ይመሰክሩላታል። ለእምነቷ ያላት ትኩረት ለቤተሰቧ ያላት መንሰፍሰፍ ለማካፈል የነበራት ችኮላ በርግጥም ስማን የኖረች ሚዛናዊት ነበረች። ደና ሳይ በረከት የሚላል ያገሬ ሰው የሶስተኛ ልጇን መምጣት በተስፋ በመንጠባበቅበት ጊዜ የዚህ የመድር ኑሮ ይበቃኛል አለች። ዳግመኛ በአይነ ስጋ ላናያት አሸለበች ሩቅ ሄደች። ወጣስክትመለስ የማታምናቸው ቤተሰቦቿን ዳግመኛ በዚህ ምድር ላታያቸው ተሰናበተች። ደና ሁኚ አንቺ መልካም ሰው ያላንቺ ህይወት ቢከብዳቸው እግዚአብሔር ግን ለውድ ባልሽና ልጆችሽ መጽናናት ይሆናቸው። እርሱ እንዴት እንደሚያጽናና ያውቅም የለ? እሱ ነውና ተስፋቸው እሱ መጽናናቱን ይስጣቸው። የእናቶች ወግ ስለ ልጆች አስተዳደግና አመጋገብ ገጽ አንቺ ባለመኖርሽ ብዙ ይቆዳል ብዙም ይቆድላል። ስላደረግሽ ሁሉ ምን እንላለን? ያንቺ አይነቱን ያብዛልን። ከተደጋገፍን የማናልፋቸው የመከራ ጊዜያቶች እንደሌሉ ራስሽን ቆርሰሽ አሳይተሽናል። አንድ ጊዜ ልጇ ይሄንን ህልም ሲነግራት እንዲነበር የተባባሉት እህም አሁን አንቺ ተኝተሻል። እሺ ፍርቱና እጅሽን ይዛለች። እሺ እኔ ደግሞ እግርሽን ይዤ ወራልከው አስ ቀመጥሽ። እሺ ከዛ በኋላ አንቺ ተነሳሽና የት ነው ያለውታል? ብድግ ብዬ የት ነው ግን አንተ እጄን ይዘሃል ወግረኝ አስቆም። አረ እግርሽ ግን አልወደቅም አለ። ከዛ ልክ ጫፉ ላይ ስትደርሺ እኔ ሩጭ ይመጣውና ያስቆሽ ደግፈኝ። ከዛ ፍርቱና ሳታግዘኝ እጄን ተንቀጠቀጠ ነበር። ኦ ማይ ጋድ ፍርቱና ዝም ብላ ስልክ እያየች ነው። አንተ ደግሞ እየተንቀጠቀጥክ? አዎ እና ማሚ ነፈርጣችሁ? እሱ
السندو أنا ما فرشم أنا يزيشل يزيني؟ ميوت أنا أجربك أجربك بقول له موتا يجيش نبر فرطران قل أجيش نبتش إيد؟ لك ورزي ستي اللي أرجي ما تبشي بزا تقف فاركي كذا؟ ورزي ستي دمو أرجي ما تقونا بزا إيد سامش تكفي سلا ترفك ندالورك طيب كذا بننالك ما أنه يكسك كسا كذا لا كذا من قصة قصة أصفر أصفر رجلنا ترسو جكرك عندي مامي هلك عندي مامي نال صوت عندي تجرم ما رم لسيت لجوا بزونا قرطة سيات الليج كسيت لجوا مقرا عندي سيهونو اسم الكتار نبرة أنا تنالجنا of course واللي قالت إنك ما تشيم ولا جنيو Of course, سيو لليلو جميع درقو ميبال لبار اندازي ميهونو نبار كدميا مسات كمنم لاني بمدر لا يال قداينا اياك انجل ما زمنين امباين قطرو هازنين كودكو بيت بالنسام بانت برتات نوارسام بفصوم شي قداي بيدردر تنقربي لياني نقر لانتي لين يمي سست نفسي نمسك مستت بفكر سمك القبالو زلالمين ودهالو لمن بيبال دناهونی میزان آوید، دناهونی. بتنان دناولت، سرعتک ابروات فتصمان. اسواب التلفم، سلیلوچ منورنی اسایت چنگن، یا خونو کنیا گرای نورال. لازم هلو مسناناتی هون. یه نات نت واقعو، سنتنا واتلو. یه نات نت یا گربت نان. لسوچ من سفسفن، لسوچ منورن، لهلو مهون اسایتانال. سلام ونيه دناونيه سلام